የሚያመጡሽ አይመስልም የደን መላዬ የሆኔ ሁብዬ ደግሞ እንዳኖልሽ መላዬ እንኳን ለኔ ቀርቶ አንቺም ለራስሽ አትበጪው እና ፍቅር ካነሳሽ እንደው ያልክሽ ሰላም ነው። ተፋሰረው ሰላም ሰላም፣ ጤና ይስጥልኝ ውድ ጓደኞቼ፣ ውድ የአማራ ልጆች፣ ውድ የኢትዮጵያ ልጆች ሰላም ናችሁ? ሰላማችሁ ብዝት ይበልልኝ እያልኩ ማለት ነው። ንፍቅ ብላችሁኛል። ዛሬ ከች ብያለሁ ነው የሚባለው። ምንድን ነው የሚባለው? ይናፍቃል አይደል ሰው? እኔ በጣም የናፈኳችሁ ሁላችሁንም የኢትዮጵያን የምትወዱ ማለት ነው፣ ኢትዮጵያነትን የምትወዱ በሙሉ በጣም ነው የምወዳችሁ። ቃል የለኝም ማለት ነው። በተለይ ለእኔ ቤተሰቦች፣ ለአማራ ልጆች አልገነጣጥልም፣ ግን በዚህ ሰዓት ለእኔ ከጎን ያሉ እነሱ ስለሆኑ፣ ውድ የአማራ ልጆች፣ ውድ የኢትዮጵያ ልጆች፣ አጠቃላይ ኢትዮጵያን የምትወዱ በሙሉ ሰላማችሁ ይብዛልኝ እያልኩ ማለት ነው። ዛሬ ምን አለ መሰላችሁ ላወራችሁ የፈለኩት ነገር ማለት ነው፣ እንደ ራሴ ሀሳብ ማለት ነው፣ እንደ ራሴ እንደማስበው ወይም አንብቤ ምናምን ሳይሆን ራሴ በራሴ የሚመጣልኝ ነገር ነው ማቀርብላችሁ እንጂ አንብቤ ምናምን አይደለም። እና በነገራችን ላይ ዛሬ ወያኔ ቦታ ምናምን ወንበር ለቀዋል ወያኔዎቹ። የሚያስቀው ማለት ነው እኛ የምንፈልገው እነሱን ከቦታው ማስለቀቅ እንጂ ወንበር ስለተቀየረ ጉልቻ ቢቀየር ወጥ አያጣፍጥም። ድድገመው ጉልቻ ቢቀየር ወጥ አያጣፍጥም ይላል የሀገሬ ሰው ማለት ነው፣ የአማራ ሰው እንደዛ ይላል። እናንተም ብትቀየሩ ለእኛ ምንም የሚሰራልን ነገር የለም። ለምን? ለሰፊው ህዝብ ያመጣችሁት ለውጥ ስለሌለ እናንተ ስለተቀየራችሁ ደንባራው ሁሉ ጠንጋራው ስለመጣ ለኛ የሚሰራልን ነገር የለም። ገብታችሁ ነው? እኛ የምንፈልገው የህዝቡን እንባ የሚያብስ፣ የህዝቡን ድምጽ የሚሰማ፣ ሩህሯቸውን የሚያብስ፣ አንድ ሚያይ እኩል ሚያይ ነው እንጂ የምንፈልገው ኃይለ ማርያም ተነስቶ ያስ ጎንቶኔ ስለተቀመጠ አይደለም። ገብታችሁ ነው? እኛ የምንፈልገው ኢትዮጵያ አንድ አርጎ የሚያይ ነው እንጂ አማራ ገዛ፣ ኦሮሞ ገዛ፣ ትግሬ ገዛ እኛ አያስቸግረንም። ሰውን በእኩልነት የሚያይ ሰው ነው በዚህ ሰዓት የሚያስፈልገን ማለት ነው። እና እናንተ ስለተቀያየራችሁ ለእኛ የምታመጡት ለውጥ የለም። እናንተን እዛው ላይ ቸንጅ ሳይሆን እናንተን ከቦታው ማስወገድ ነው እኛ የምንፈልገው። ለምን? በቅቷል፣ በቃ አልቋል ማለት ነው። የእናንተ ዘመን አልቋል። ትንሽ ጊዜ ነው፣ ጊዜም አይወስድም፣ ገና ይጀመራል። ለማንኛውም የእናንተ መቀየር ዋጋ የለውም ለማለት ስለፈለኩ ነው። ወሬ አላብዛባችሁ ጓደኞቼ። ከዚህ በመቀጠል ደግሞ ማለት ነው ምን አሰብኩ መሰላችሁ? ከዚህ በመቀጠል የራሴ ሀሳብ ነው። እሺ፣ ድሮ ማለት ነው በባድሜ ጦርነት፣ ያኔ ባድሜ ጦርነት እያለ የአማራ የኦሮሞ የትግራይ የሁሉም አጠቃላይ የብሔር ብሔረሰቦች የተወለዱት ማለት ነው ለነሱ እንትን አለ ምንድን ነው የሚባለው ያለ ምንድን ነው የሚባለው ያለ እግፍ ማለት ነው ዝም ብሎ በደል አለ አይደለ ልክ እኛም የምናስበው በደል እንደደረሰባቸው አድርገን የምናስበው በዛን ጊዜ ላለቁ ወጣቶች ማለት ነው ይሄንን ለሁላችሁ ነው የምጠይቃችሁ ይሄ ጥያቄ ማለት ነው ለመንግስት የለም አውቃለሁ ግን ሁላችሁም ይሄ ጥያቄ ከልባችሁ እንዲያድር ፈልጋለሁ። ወይም ደግሞ ሌሎች እንኳን በአካባቢያችሁ ላሉ ባለስልጣኖች ወይም ደግሞ ባለስልጣን ነንባዮች ማለት ነው በዚህ ሰዓት ለባለ ጊዜዎች እንድታንጸባርቁላቸው እፈልጋለሁ። ለምንድን ነው የምፈልገው?
ማንም ሰው እንደዚህ አይነት ጥያቄ ሲያነሳ ይቻላቅም። ለምን ተረስቷል? በቃ አለ አይደለ? ረስተውታል፣ ትተውታል። በእርግጥ የአሁኑ ያለው ዘመን ራሱ ያስረሳናል፣ ግን ያኔ የግፍ እግፍ የግፍ ነው። በቃ ለምን ቁጭ ብሎ በመግባባትና በወንበር መፍታት በሚቻልበት ነገር የእኛን ወጣቶች ወስደው በተለይ በተለይ የአማራ ተወላጆችን ወስደው በተለይ በተለይ በተለያዩ አካባቢ ማለት ነው ወስደው ያለ ግፍ ነው እነዛ ወጣቶች 70 ሺህ ወጣቶች እያለቁ ማለት ነው በባድሜ ጦርነት ጊዜ። እና ይህን በእውቀት አይደለም እነግራችሁ፣ በራሴ የማስበው ነው። ገብቶ በጣም አሰብኩኝ። እና የእኔ ወንድምም አለበት እዛ ላይ ገብቷችሁ ነው። ወንድሜን ማለት ነው ወንድሜ በዛ ያኔ ነው ወንድሜን አጣሁት። እና ሁሌም አእምሮዬን ያመኝ ነበረ። ገብቷችሁ ነው። ሁሌም አእምሮዬን ያመኛል ያን ጥያቄ ማለት ነው። እነዛ የሞቱ ሰዎች ወጣቶቹ ዛሬ እነ ኃይለ ማርያም ደሳለኝ የያዙት ወንበር የሚይዙ የተማሩ ጭንቅላት ያላቸው ምሁሮች ነው ወስደው ወጣቶቹን በማፈን መሬት ክነን ሻቢያ ወረሰልህ በማለት ማለት ነው ያኔ የወሰዷቸው እነሱን ወስደው ስጋቸው አሞራ በልቶት ደማቸው ሜዳ ላይ ፈሶ በወግ እንኳን እንደ ሰው ልጅ አልተቀበሩም። እንደዛ ሆነው ለቀሩ ወጣቶቹ ቤተሰቦቻቸውን ራሱ ዝሮ አያቸው። የሚገርሟቸው ማለት ነው እንኳን ካሳ ሊከፍሏቸው ቀርተው እንግዲያ የሚሰርቁት ብር አንሶ አይደለም። ገብቷችሁ ነው። እንኳን ካሳ ሊከፍሏቸው ቀርቶ ዝሮ አያቸውም የተወደቁ። በዛን ጊዜ አንድ ልጅ ዶ የሞተባቸው አለ። አብደው ሳይወልዱ የቀሩ እናቶች አሉ። ልጆቹን እንደወለደ በትኖ ሄዶ በዛው ሞቶ የቀረ አለ። ዛሬ ልጆቹ የተወደቁ የሚላቸው የለም። ዛሬ እነዛ ልጆች የት አሉ የሚላቸው የለም። እስኪ ምን አለ እነሱ የሚፈልጉት ሆዳቸውን መብላት ከርሳቸውን መሙላት ነው እንጂ ስለ ሰው ሰብአዊነት ነገር አይሰማቸውም። እና ሁሌ የሚያመኝ አያቴ አሁን ነው የሞተች እና ልጇን ሳታየው ማለት ነው እንደዛ እንደጓጓችለት ሳታየው በቃ ሞተ ቀረ አለ አይደለ? 10 ምናምን እንግዲህ በጣም ብዙ አመት ነው። አስቡት እንግዲህ እኔ በታሪክ ነው የማውቀው ይሄን ነገር። እኔ ብዙም አላውቀውም ልጅ ነበርኩ። እና ለእነሱ ዝሮ አያቸውም፣ አያስቡላቸውም። ካሳ በወጉ ካሳ እንኳን አልተከፈላቸውም። ካሳ ማለት ነው የደም ዋጋ እንኳን አልተከፈላቸውም። የእነሱ የደም ዋጋ ስቲል ደግሞ ላልተገኘ መሬት ማለት ነው ላልተገኘ መሬት ወስደው የነዛን 70 ሺህ ወጣቶች ደም መንገድ ላይ ፈሶ ተደፍቶ ቀርቷል። ያ ግን የደም ዋጋ እንኳን ብለው ለሀገራቸውን የሞቱ ብለው ያደረጉላቸው ለቤተሰቦቻቸው ለተወለዱ ልጆች ያደረጉት ነገር የለም። እንደዛ አሞራ በልቷቸው ቀረ ማለት ነው። ይህን ያደረገው ማን ነው? ወያኔ አይደል እንዴ? እኔ አላቅም ልጅ ነኝ፣ ግን እንደ ራሴ ሀሳብ ነው የምላችሁ፣ እንደኔ እንደማስበው ማለት ነው። እና ይህን ነገር እንኳን ዝሮ አያቸውም። እነሱ መብላት ብቻ ነው፣ መጠጣት ብቻ ነው፣ ቁርጥ መብላት ነው። ይህን አስቡትም። ገብቷችሁ ነው። እና እነዛ እናቶች የት አሉ? እነዛ እናቶች የት አሉ? የሚረዱት የት አሉ? ተቆረጣቸው። በውጭ ሀገር ቢሆን እኔ እነሱ ስንት ይረዳሉ ብላችሁ አስቡ። ገብቷችሁ ነው። በውጭ ሀገር ቢሆን ስንት ይረዳሉ? በውጭ ሀገር ቢሆን ስንት ነገር ድጋፍ ይደረግላቸዋል? ወስዶ ሜዳ ላይ ለበተናቸው ወጣቶቹ ለ70 ሺህ ወጣቶቹ የተከፈላቸው ነገር የለም። የደም ዋጋ የተከፈላቸው ነገር የለም። ለቤተሰቦቻቸው የተደረገላቸው ነገር የለም። መሬት እንኳን በእነሱ ስም የሰጧቸውን መሬት ማለት ነው የሙት ተብሎ ተወርሶባቸዋል። በልጆቹ የተገኘው መሬት እንኳን የሙት ተብሎ ማለት ነው እንኳን ጡረታ ሊያስከብሩላቸው እንኳን ብር ሊሰጧቸው በቃ ሙተው ቀሩ። የእኛ ቤተ እስራኤሎችም አሉ እዛው ያኔ ታፍሰው ሁደው ሙተው የቀሩ ማለት ነው። በቃ ምን ብዬ ልንገራችሁ፣ የኢትዮጵያ በተለይ የአማራ ክልል ወጣቶች የተለያዩ የብሔር ብሔረሰቦች ነው ያኔ የሞቱ፣ ግን በብዛት ደግሞ ከኛ ሀገር ብቻ እኔ ከሀያ በላይ ያውቃሉ። ልጅ ነበርኩ ሲለቀስ ምናምን አስታውሳለሁ። በጣም ልጅ ነበርኩ ግን አለ ትንሽ አስታውሳለሁ። እና ለምንድን ነው እነሱ ዝሮ ማያቸው? የደም ዋጋ የተከፈላቸው ይህን የምላችሁ ማለት ነው ይህን የምላችሁ ለምን እንደሆነ ታውቃላችሁ? እናንተም የሞተባችሁ ቤተሰብ ወንድም እንደሚኖር በእርግጠኝነት ስለማውቅ ነው። እና የእነዛ ግን አባትና ልጆች እናቶች ግን የሚደረግላቸው ነገር የለም። የሚሰጣቸው ነገር የለም። ያደርጉላቸው ነገር የለም። በቃ እነሱ ብር ሰርቀው ቻይናና የተለያየ ቦታ አውሮፓ ከማስቀመጥ ለእነዛ ወጣቶች ምን ተደረገላቸው? ለእናቶች ምን እገዛ ተደረገላቸው? ተቆራጭ አላቸው ወይ? ይህን እንኳን አንድ ፖለቲከኛ እንኳን ማለቴ እንደዚህ ብሎ አንስቶ የእናቶችንና ለሞቱባቸው ለአባቶቻቸው ለሞቱባቸው ለልጆቹ ሲያስከብሩ ሰምቼ አላውቅም። እና ሁሌ ያመኛል። ወንድሜም ስላለ ነው። ገብቷችሁ ነው። ወንድሜ አል ይመጣል እንዳለ በዛው ቀረ። ገብቷችሁ ነው። ለዛ ነው እንደዛ ምላችሁ። እና ለምን ወያኔ የሚገለው ዛሬ የሚገላል ነገ የሚገላል
ቢቀይር ምን ቢል ስለጨነቀው ነው። ገብቷችሁ ነው? እና ለምንድን ነው እንደዚህ ማደርግላቸው? ለምንድን ነው ቦታውን ጦርታቸው ማይከበር? የደም ዋጋ በደንብ መከፈል አለበት። ለምን በግፍ ነው የሞቱት? መሬቱ አልተገኘም፣ መሬቱ ሂዷል፣ ሰጠውታል። መሬቱ ሌላኛ እንዳልሆነ እናውቃለን፣ ግን ለምን የደም ዋጋ አይከፈላቸውም? በደንብ ገብቷችሁ ነው? በደንብ መከፈል አለበት ለነሱ። ይህን የምላችሁ እኔ ለእናንተ ነው። እውነት ወያኔ ይህን ነገር አንስቶ ለእኔ አቅም ኑሮኝ ያስፈጽምልኛል ብዬ አይደለም እንደዚህ ምላችሁ። የእናንተም ወንድሞቻችሁ አጎቶቻችሁ እንደሞቱባችሁ በእርግጠኝነት ነው የምነግራችሁ። ለምን እያንዳንዳችሁ ቤት ውስጥ አንዳንድ ልጅ ተወስዷል፣ በብዛት ማለት ነው። በብዛት በተለይ አማራ ክልል፣ ኦሮሚያ፣ በተለያዩ ቦታዎች ማለት ነው። ትግራይም አሉ፣ የትግራይ ልጆችም አሉ። እና ለእነሱ ግን ደህና ነገር መደረግ አለበት። ለምን በግፍ ነው የጨፈጨፋቸው? ወያኔ የጨፈጨፋቸው ማለት እንችላለን። ለምን በግፍ ስለሆነ የተገደሉት? በመነጋገርና በወንበር የሚፈታ ነገር ሻቢያ መሬትክን ወረሰል ብሎ አስገድሏቸዋል። ደማቸው ፈሷል። ለእነሱ ግን ለእናቶቹ ለህፃናቶቹ ድጋፍ መደረግ አለበት፣ መነሳት አለበት። አሁን በዚህ አጋጣሚ ከኔ ፔጅ የምትሰሙኝ የተለያዩ ሰዎች ልትኖሩ ትችላላችሁ፣ ከኔ ፌስቡክ የምትሰሙኝ ማለት ነው። እንደዚህ ስናገር እኔ አቅም ኑሮኝ ሀይል ኑሮኝ ወይም ፖለቲከኛ ሁኝ አይደለም እንደዚህ የምላችሁ። እኔ የምፈልገው ግን እንደ አዲስ እያነሳችሁ በዚህ ነገርም ብትወያዩበትና የተለያዩ ባለስልጣኖች ባሉበት ይሄ ነገር እየተነሳ ጦረታቸው፣ ደማቸው አብዶ የቀሩ እናቶች አሉ። ዛሬ አእምሯቸው እኔ ራሱ ማቀው አንድ ሴት አለች ማቃት፣ ስሟን መጥራት አልፈልግም። እና ትልቅ እናት ነች። ያን ያበደች አእምሯ ጥሩ አይሰራም። ገብቷችሁ ነው? ልጇ ሙቶባት ማለት በጣም የምትወደው አንድ ልጅ ነው የነበራት፣ እና ሴቶች አሏት፣ ወንድ ግን አንድ ነው የነበረ። እና እሱ ሞተ ቀረ፣ መሬቱን እንኳን ማለት ነው ወሰዱባት። እዛ የሚመራ ላለ የገጠር መሬት እሱን ወሰዱት። አንድ ቀን ሰው ዝሮ አይቷት አያውቅም። ልጇን ሰጣ ዝም አለች አይደለ? ይሄ አይም ያሟል አይደል? በእርግጥ ዛሬ የሚሞቱትም ወንድሞቻችን ህጻናቶቹ አንሰው አይደለም፣ ግን ያንን እንኳን አንስተው የደም ዋጋ መከፈል አለበት። እናንተ በዚህ በተለይ በፖለቲካ ደረጃ የምትሰሩ ይሄ ነገር ተነስቶ ከእነሱ ጆሮ እንኳን ደርሶ እንደው ተቆራጭ እንኳን ቢደረግላቸው የደም ዋጋ መከፈል አለበት በትክክል። ገብቷችሁ ነው? እና ብታደርጉላቸው እንደዛ ነገር ቢከበርላቸው የኔ ሀሳብ በቃ እንደ ራሴ ሆኜ ሳስበው መሆን ያለበት ነገር ነው። ለምን ልጆቻቸው ዝም ብሎ ነው ሁዶ ደማቸው ፈሶ የቀረ ሜዳ ላይ? እና ለእነሱ መታገዝ አለባቸው፣ መርዳት አለባቸው። እናቶችም አሉ፣ ህጻናት አሉ፣ አባቶቻቸው ሞተው የቀሩ አባት አልባ ልጆች አሉ። ዛሬ እነሱ ግን ጎዳና ላይ ይኑሩ። እናት አንዲት እናት ምንም ልታደርግ አትችልም። አባት አልባ ልጅ ማሳደግ በጣም ከባድ ነው። እና ለእነሱ በቃ ተቆርቆራችሁ እንኳን እናንተ የፖለቲካ አስፈጻሚ ነን ባዮች አንድ ቀን እንኳን አነስታችሁ ስለ እነሱ ተነስቶ የደም ዋጋ ቢከፈላቸው፣ ጡረታ ቢከበርላቸው፣ መሬታቸውን ቢመለስ፣ በልጆቻቸው ስም ደህና ነገር ሊሰጣችሁ ይገባል። ለምን ዝም ብሎ ወስዶ ሜዳ ላይ በትኖን ያስገደላቸው ወንድሞቻችን ናቸው። ለእነሱን መታሰብ አለበት እላለሁ። ለምን የግፍ ጭፍጨፋ ነው ማለት ትችላለሁ። በወንበር ቁጭሎ መግባባት እና በተለያዩ ነገሮች መፈታት የሚችል ነገር ያላግባብ ወስደው ወጣቶችንን ደማቸው ፈሶ ሜዳ ላይ አሞራ በልቷቸው ቀርቷል። ያም ሆኖ ግን እናት አሳድጋ ልጇን ልጆች ነው ያኔ ደግሞ በጣም ልጆችን የሄዱት 19 18 እንደዛ ነገር ነው የወሰዷቸው አፍሰው እና የእነሱ ደም በስነ ስርዓት መመለስ አለበት ብዬ አስባለሁ። የደም ዋጋ መከፈል አለበት። እንደኔ አታደርጉልኝም፣ አውቃለሁ። ምንም ላትሰሙኝም እንኳን እኔ ስንት ፖለቲከኛዎች እንኳን ተናግሯችሁ ይሄ የላችሁም ጠሽ ናችሁ፣ አውቃለሁ። ግን እያንዳንዳችሁ እንኳን ይህ ነገር ስትሰሙ በእናንተ ላይ ህሊና ላይ እንደዛ ያስጨፈጨፋቸው ለምን አይከፈላቸውም? ለምንድነው ጡረታ ማይከበርላቸው ብላችሁ እንድታስቡ እና እናንተም ደግሞ አዋቂ ነን ባዮች ይህን ነገር አነስታችሁ በቃ በግብ ተጨፍጭፈው የቀሩት ለምን እንደ አውሮፓ ሆነን ስናስበው ቢሆን በጣም እነሱ ክብር አላቸው። የሚገርማችሁ እነሱ ስላስገደሏቸው ወስደው ክብር አላቸው፣ ትልቅ ቦታ አላቸው። በእኛ ግን ዛሬም እየገደለ ምንም አይመስለውም። ዛሬም ወጣቶቻችን መሬታችን ለሱዳን እየሸጠ ለሱዳን እየሰጠ ህጻናቶችን ሴቶች እንዳይወልዱ ብዙ ነገር ያደርጋል ወያኔ፣ አቃል ይገባኛል። ግን ቢሆን ይህን ነገር አንስተው እንኳን አሁን በወንበር ላይ ስላሉ እነሱ ለእነሱ ድጋፍ መሰጠት ስላለበት እና መረዳት ስላለበት እንደ ሀሳብ ያመጣውላቸው ይህ ጥያቄ ከሁላችሁም አእምሮ ይደር። ለምን በቃ ማንም ዙሮ አይቷቸው የሚያቅሰው የለም። እነዛ የሞተባቸውን ልጆችና እናቶችን ዙሮ አይቷቸው የሚያቅሰው የለም።
እና በእናንተ ራስ ላይ ይሄ ነገር አድሮ አንስታችሁ መከፈ በቃ በወያኔ እንደሚደርሱ አውቃለሁ። ለምን እንደሆነ ታውቃላችሁ? እነሱም እኛን ይከታተሉናል። ምን ይላሉ ምናምን ምናምን ፖለቲከኛ የሚያወሩትን ይህን ተውኝ፣ ተራ ሰው ነኝ። ግን እነሱም ይሰማሉ ምን እንደምናወራ። እና ይህን ነገር አንስቶ እንኳን ዙሮ እንደገና ተነስቶ ይሄ እንደ ሀሳብ ተነስቶ ይሄ ለእነሱ ድጋፍ እንድሰጣቸው እና ብሮ ሆነ ለእነሱ ዙሮ ማየት ህጻናቶች ስንት ወልዶ ነው የሞተው፣ ለዛ ሰው ስንት መቆረጥ አለበት መቆራጭ። ለምን የእኛ ገቢ ብዙ ነው፣ ከኛ የሚወስዱት ብር በጣም ብዙ ነው። እና ያን እንድከፈል ስለምፈልግ እንደ ሀሳብ ደረጃ እያነሳችሁ ይህን ተወያይታችሁበት የፖለቲካ አዋቂ ነን ባዮች እያነሳችሁ ከወያኔዎቹ ጆሮ ደርሶ ደግሞ ነገ ይህን ነገር አስበውት እንዲረዷቸው ወይም ደግሞ የተለያየ ነገር ድጋፍ እንዲያደርጉላቸው ብዬ ነው። ለእናንተ ነው እንጂ ለወያኔዎቹ አይደለም ይህን ሀሳብ ማቀርበው። ለምን እነሱ እኔን አይሰሙኝም? እንኳን እኔን ሌሎችንም ስንቶችን አይሰሟቸው፣ እኔ ተራ ሰው ነኝ። እና በተለይ እንደዚህ ፔጅ የምታስተላልፉ ምናምን ነገር ይህን ነገር እያነሳችሁ እንደገና ተዝሮ እንዲታይላቸው ለሞቱ ሰዎች ደማቸው ለፈሰሰው አማራም ሆኑ ትግሬም ሆኑ ኦሮሞም ሆኑ ምንም ሆኑ ደማቸው በግፍ ተደፍቶ ለቀረው ለእነሱ እንደገና የነፍስ ዋጋ መከፈል አለበት፣ ጡረታ መከበር አለበት፣ እናቶችን መታየት አለባቸው ብዬ አስባለሁ። እና ይህን ነገር አንስቱት እሺ። በተለይ የፔጅ የምታስተላልፉ ምናምን አንስታችሁ እንደገና ዙረው እንዲያዩ ወያኔዎቹ ዙረው አይተው ቢያንስ እንኳን ለእኛ እንኳን ባይጠቅሙነን ለእነሱ እንዲጠቅሟቸው ደማቸው ሂሳብ እንዲከፈላቸው የነፍስ የአንድ ሰው በደም መቼም ህይወት በገንዘብ አትተመንም፣ ግን አንዴ ከሆነ በኋላ ደግሞ ደህና ነገር እንዲኖራቸው ያስፈልጋል በማለት ነው ይህን ሀሳብ ያቀረብኩላችሁ። ይህን ደግሞ አንስታችሁ እናንተ ማንኛችሁም በተለይ አማራ ልጆች ሁላችሁም አንስታችሁ ተወያይታችሁበት በዚህ ነገር እንኳን እያነሳችሁ ሀሳብ ሰጣችሁ እንደገና እንደ አዲስ እንድታይላቸው ማለቴ ከሞቱ አይቀር ደህና ነገር ልጆችም የተበተኑ ልጆችን መሰብሰብ አለባቸው። ወድቀው ለቀሩ ጠዋሪ ለሌላቸው አንድ ልጅ እንኳን ላላቸው ለወስደው ለገደሉባቸው ለነሱ እንደገና የነፍስ ዋጋና እንክብካቤ እንዲደረግላቸውና አንስታችሁ ተወያይታችሁ ይህን ነገር አስቡበታችኋለሁ። ጨርሻለሁ። ከዚህ በመቀጠል ደግሞ ይቅርታ መልእክት ነበረኝ ግን መልእክቴ እዚህ ጋር አይደለም፣ ሌላኛው እንትን ላይ ነው ያለው። ሰላማዊ ሰልፍ አለ በ11ኛው ወር። ይቅርታ አስተላልፍልኝ ያላችሁ ልጆች ደግሜ አስተላልፍላችኋለሁ። እዚህ እስራኤል ሀገር ሰላማዊ ሰልፍ አለ። ሰላማዊ ሰልፍ የሚኖረው ደግሞ በ11ኛ ወር ቀኑን አላውቀውም፣ እመለሳለሁ። ዛሬ ሳይሆን ስገባ አስተካክዬ እነግራችኋለሁ። ይቅርታ እና አስቡበት፣ ደማቸው ለተደፈቱ ወገኖቻችን እንደገና የነፍስ ዋጋ መከፈል አለበት። ያኔ ሙቶባቸው ሙተው አልቀው ላለቁት ለነሱ የነፍስ ዋጋ ወያኔ እንደገና መክፈል አለበት። እነሱ ሰርቀው ከሚያስቀምጡት ብር ቀንሶ መስጠት አለባቸው። ጦረታ ማስከበር አለባቸው። ውሸቱን ነው ጦረታ ለሚል ውሸቱን ነው። ጦረታ የሚባል ነገር የለም። ዙሮ እንኳን አይተዋቸው አያውቁም። ስለዚህ ይህን ነው ልላችሁ የምፈልገው። ከዚህ በመቀጠል ደግሞ አማራ አማራ አትበይ ትሉኛላችሁ። አማራ አማራ እኔ ማለት እኔ የማወራው ነገር ካስገረማችሁ በጣም የሚያስገርም ነገር እያስኩላችሁ እመጣለሁ። ለምን እኔን እንኳን ስታቋጥሩኝ እንደ ትልቅ ስታዩ ደስ ብለኛል። አማራ አማራ አትበይ ያሏችሁኝ አማራ አማራ። እኔ ስለ አማራ ካላወራሁ እኔ ስለ ማን እንዳወራ ነው የምትፈልጉት? እኔ አማራነቴን ከጠላው ጎጃሜ ጎንደሬ አይደለም። ገብቷችሁ ነው? ሸዋም ልሁን ወለጋ የአማራ ዘር ካለብኝ አማራ ነኝ አይደለ እንዴ? አማራ አማራ አትበይ። አማራ ክብር ነው፣ አማራነት ኩራት ነው። ስለዚህ ስለኮራሁበት ነው የማንጸባርቀው አይደለ እንዴ? እናንተም እንደኔ ወጣችሁ ማንጸባረቅ ትችላላችሁ። በውስጥ መስመር በጣም ታበጉኛላችሁ፣ እንደዚህ አትበይ ምናምን ነገ ምናምን። ኖ አማራነት ኩራት ነው። ስለዚህ አማራ ስለ አማራ ካላወራሁ ስለማን ላወራ? ለምን እኔ ራሴን ነዋ መሆን የምችለው፣ ሰው መሆን አልችልም። ራሴን እንደ ሰው ካየ እንደ ምንድን ነው እንደ ተናጋሪ ወይም እንደ ዝም ብላችሁ ካያችሁን ዋጋ የለውም። አማራነት ኩራት ነው፣ አማራነት እላለሁ። ስለዚህ አማራ አማራ ይደራጅ ትላላችሁ። ደግሞ አማራ ይደራጅ ካልን እናንተ ራሳችሁን ስታደራጁ ዝሮ የተናገራችሁ ሰው አለ ወይም ደግሞ ከኋላው ነው የሚቃወማችሁ ሰው አለ? የለም። ስለዚህ እኛ እንደራጅ ስንል እኛን አትቃወሙ። ለምን እናንተ እኛን እንደ ኩሪ የሚባሉት አሉ፣ አገረ ቢሱ ነው የቀሩት። ማለት በትነዋቸው አገር የሌላቸው አድርገዋቸው የቀሩ ብሔሮች አሉ። ኩድሪ ነው ኩድሪ የሚባሉ ብሔሮች ለምን አገር እያላቸው ሸርሽረው ሰው ብቻ ሆነው ቦታ ግን አገር ግን የላቸውም። ስለዚህ እናንተም ወያኔዎችም እኛንም አማራዎችን ማድረግ የምትፈልጉት ብላችሁ ገብታችሁ
አገረ ቢስ ነው የምታረጉን ለኛ በተለይ አማራ ላይ ማለት ነው። ማንንም አይደለም በተለይ አማራ ላይ በጣም ነው ጥረት የምታረጉት። እኛ እንኳን መሬታችን ከመድረገጥ እንድንጸፋ ይፈልጋሉ። ለምን እንደሆነ ታውቃላችሁ? እኛን አይፈልጉንም፣ በመድረገጥ እንድንጠፋ ነው የሚፈልጉት። እና አማራ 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 መደራጀት አለበት ለምን አንደራጀም? ሁሉም የራሱ የነጻ ወጪ የሆነ ድርጅት አለ አይደለ? ስለዚህ እኛ መደራጀት አለብን። ስለዚህ ሊያናዳቸው አይገባም። ለምን እንደሆነ ታውቃላችሁ? ሊያናዳቸው አይገባም። አትናደድ። እናንተም የራሳችሁ ማንነት አላችሁ፣ እኛም የራሳችን ማንነት ይኖረን ይገባል። እኛ ኢትዮጵያ ስንል እስካሁን ድረስ ብቻችን ቀርተናል። ስለዚህ አማራ ለምን ተናገርሽ? ስለ አንድነት አውሪ። ስለ አንድነት ስናወራ እስካሁን ኑሮ ምን አመጣን? ገላችሁ እንዴት ጨርሱ ነው እንዴ የምንጠብቀው እኛ? ስለዚህ አንድነት አሁንም ቢሆን አንድነታዊ ነው። እኛም ደግሞ እየተሰባሰብን ነው፣ እንደራጃለን። እና ሊያናዳቸው አይገባም። ሁላችሁም የራሳችሁ ማንነት አላችሁ፣ ሁላችሁም የራሳችሁ ነጻ አውጪ ድርጅት አላችሁ። ስለዚህ እኛ የምንለው ነገር ሊያናዳቸው አይገባም። ስለዚህ እኛ መደራጀት አለብን፣ በትክክል መደራጀት አለብን። ለምንድን ነው አማራ ትበይ? ሸዋም ተወለድ፣ አዲስ አበባም፣ የትም ተወለድ የአማራ ዘር ካለብህ አማራ ነህ። ጎጃም ብቻ ጎንደር ብቻ አይደለም አማራ፣ ገብቷችሁ ነው? የትም ተወለድ አማራ ነህ። አማራነት ዘር ካለብህ አማራ ነህ። ስለዚህ እኛ ለኢትዮጵያ ሳይሆን የምንደራጀው ለአማራነታችን ልንደራጅ ይገባል። ለአማራነታችን መደራጀት አለብን እና ይሄ ሊያናዳቸው አይገባም። እናንተ ሁላችሁም የራሳችሁ ማንነት አላችሁ፣ ሁላችሁም የራሳችሁ የሆነ ማንነት አላችሁ። እኛ ግን ማለት ነው ኢትዮጵያ ስንል ማንነት ቤት ሱነን ቀርተናል። አማራ የሚለው ቃል እንኳን እያናደዳችሁ መጥቷል። ለምንድን ነው እኛ እንድንሆንባችሁ አትፈልጉማ? እኛ እንደዚህ ብላችሁ ሸርሽራችሁ መተማን እንኳን በደምና በከረል እንኳን ከማንገናኛቸው ብሔሮች ጋር ማለት ነው በደምም በመልክም አንማሰላቸውም። ከኤርትራ ጋር እንማሰላለን። በደምም ተጋብተናል፣ ተዋልደናል፣ መሬታችን ቤድም ማለት ነው። ከሱዳን ጋር ግን እኛ አንገናኝም። ለምን እንደሆነ ታውቃላችሁ? በምን እንዴት እንገናኛለን? አንገናኝም። ስለዚህ ለእነሱም እንኳን መሬታችን እየሰጣችሁ ነው። የእኛን መሬት፣ የመተማን መሬት፣ የትብት የተቀበረበት መሬት እንኳን እየሰጣችሁ ነው። መሬታችን ለሱዳን የእኛን አራሾች እያፈናቀላችሁ እየሰጣችሁ ነው። ለባለ ሀብቶች፣ ለሱዳኖች፣ ለጥቁሮቹ፣ ለእነሱ ትሰጧቸዋላችሁ። ለምን እኛን ማጥፋት ወዳችኋቸው እኮ አይደለም። እኛን ስታሸራሹ፣ መሬታችን ሲቀማ፣ አቅማችን ሲደክም መጨረሻ ላይ ገደል ተወረውሩናላችሁ። እኛ ደግሞ እንደዛ እስኪሆን አንጠብቃችሁም። ነቅተንባችኋል እኮ ነው የምላችሁ፣ ነቅተንባችኋል። አንጠብቅም። የለም እንደዚህ ከዚህም በኋላ እኛ ለኢትዮጵያ ደማችን እንሰጣለን፣ አጥንታችን እንከሰክሳለን። ግን ለአማራ ምንደራጅ ግን ማለት ነው ለኢትዮጵያ ለምንደራጀው ኢትዮጵያን እንወዳለን፣ አንድ እንድትሆን እንፈልጋለን። ማንኛውም ብሔር አንድ እንዲሆን እንፈልጋለን። እኛ ግን የምንፈልገው አማራ መደራጀት አለበት። ለምን ካልተደራጀን እናንተ ስልጣኑን ብትይዙ ወያኔ ነገም ቢወርድ እኛን ሌላ ቦታ እንደምታደርሱ እናውቃለን። ገብቷችሁ ነው? በቃ ድራሽ በቃ አገረ ቤት ሱነን የምንቀረው በሰው ሀገር ተበትነን አማራ ተወላጅ የተባለ ከዛም ያሉትም ትጨርሳቸዋላችሁ። እኛም ውጭ እንደወጥ እንደተበተነ ያለውም እንደተበተነ ይቀራል። ገብቷችሁ ነው? መንገዱም እያማራላችሁ ነው፣ እየወጡም እያለቁላችሁ ነው። ግን ቢሆንም ማለት ነው ከተደራጀን ግን እኛ ኃይል ኖረን ይገባል። መደራጀት አለብን። አሁንም እንደራጃለን። ለምን አማራ እስካሁን ኢትዮጵያ ስንል አንድም ቀን ለራሳችን ተቆርቁረን አናውቅም። አንድም ቀን እኛ የምንቆረቆረው ለዚህ ባንዲራ ነው። ለምን ማንነት ለሁላችሁ ማንነት ነው የምንቆረቆረው። ዛሬ ግን ለእኛ ማንነት ልንቆረቆር ይገባል፣ ለአማራነታችን። እና አማራ ስንል አያናዳችሁ፣ እሺ? አትናደዱ። ሁላችሁም ማንነት አላችሁ። ሁላችሁም ነፃ የሚያወጣችሁ ድርጅት አለ። ሁላችሁም እያንዳንዳችሁ ነገ ሲከፋችሁ አይዞ የሚል ድርጅት አለ። እስኪ አማራ የትኛው ነው? የትኛው ድርጅት ነው? የሚገርመው ነገር አማራ እንዲደራጅ እኮ ኢሳት የእናንተ ነው። ኢሳት ማለት ስለ ኢሳት ታውቃላችሁ? ኢሳት ማለት ሳተላይት ራዲዮ ነው። ገብቷችሁ ነው? ያለውን ነገር እየተቆጣጠረ በኢትዮጵያ ውስጥ ያለውን የሚያስተላልፍ ለሰዎቹ ለህዝቦቹ ጆሮ የሚያደርስ ወያኔ የሚደብቀው ሚስጥር የሚያወጣ ማለት እንጂ ኢሳት ማለት ፓርቲ ማለት አይደለም። የማታውቁ ማለት ነው ጠሾች ወያኔዎቹ። ገብቷችሁ ነው? ወያኔዎቹ ኢሳት ማለት ለሁሉ ደራሽ ሳተላይት ሆኖ እየተቆጣጠረ የሚያደርስ እንጂ ኢሳት አማራ ነው አትበሉ። ኢሳት እኮ ራዲዮ ጣቢያ ነው፣ እንደ ልክ እንደ ሸገር እንደ ፋና እንደሚባለው ማለት ነው። እና ጠሻ አትበሉ። ለማንኛውም እኛ ስንደራጅ አትናደዱ፣ እሺ? አያቃጥላችሁ። እኛ እንደራጃለን። ማንም እኛን ደግሞ እንዳንደራጅ። እንዴት ነው አማራ ይደራጅ? ሁሉም እኮ የራሱ ነፃ አውጪ ድርጅት አለው አይደል እንዴ? ሁሉም የራሱ ነፃ አውጪ ድርጅት አለው። ለምንድን ነው እኛ እንዳንደራጅ ማትፈልጉ? እኛንን ልትገሉንን ስለምትፈልጉ መሬታችን መውሰድ መሬታችን ለምን ማለት ትወስዱ ትፈልጋችሁ ወያኔዎቹ ማለት ነው። እና እኛ
አርባ ምን ይወል ማለት አማራዎች እንዳለ እዛ ያሉትም ማለት ነው። ገና ይወለዳል ያሉትም ጥርስ አርጋችሁ ነው የኛ ቦታችን መሬታችን የምትወስዱ እንጂ እንኳን ተደራጅተን ሳንደራጅ ጉሮሮ እየደረቀ ስሜታ መሆናለሁ አይደል ስናገር። ይቅርታ እና አትናደዱ እሺ። እኛ ስንደራጅ አያናዳችሁ። እኛ ደግሞ አንድነት እንዲኖረን ነገ ማልዳ የሚቆረቆርልን ድርጅት እንዲኖር ነው እንጂ ያም ድርጅት መጥቶ ይሄ ነው እኔ ብለን አንሰማም። ግን እኛ በቃ ኢትዮጵያዊ የሆነ የአማራ ድርጅት ያስፈልገናል። ኢትዮጵያዊነትን ከረል የያዘ ግን የአማራ ድርጅት ለኢትዮጵያ ለምንደራጀው እኛ አማራዎች፣ ሁላችሁም ለተለያየ ፓርት እንደምትደራጁት እኛ ደግሞ ለአማራነታችን እንደራጃለን። አለሁ የሚለንን ሰው እንድናገኝ ማለት ነው። አለሁ ሁላችሁ ለእኛን ድምጻችን አውጥቶ የሚያሰማ ፓርቲ ያስፈልገናል። በትክክል አትቃጠሉ፣ እንደራጃለን፣ አትንደዱ አሉ የኛ ምሁራኖች። በጣም የሚገርም ምሁራኖች አሉ፣ የሚገርም ማለት ነው። ስለዚህ እኛ እንደራጃለን ስለ አይመማችሁ። እኛ ማለት ነው ተናጋሪ ስንባል በጣም እንናገራለን፣ ግን በመነጋገር ነው የምናምነው። ገብቷችሁ ነው? በመነጋገር እንጂ እንናገር ተተባልን። እኛ አማራዎች ደማችን ፈሶ አጥንታችን ተከስክሶ አባቶቻችን ያቆዩልን ታሪካችን ቅርጻችን ትተን አገራችን ትተን አየር ባስ ላይ እንኳን ኬላ ልናልፍ ስንል የባስ ትኬት እንኳን ኬላ ፓስፖርት እንጠየቃለን። ዛሬ በሀገራችን ላይ ፓስፖርት የተጠየቅን ነገ ምን ሊያደርጉን እንደሚችሉ ወያኔዎቹ ታውቃላችሁ። ነገ ሌሎችም ይምጡ፣ ካልተደራጀን ኃይል ከሌለን እነሱ አንድ ላይ አድርገው የሚጨፈልቁን። ገብቷችሁ ነው? ስለዚህ ከሀገራችን ሆነን ፓስፖርት እንኳን ኬላ ስናልፍ የአማራ ተወላጅ እየተጠየቅንን ፓስፖርት አታስቡም እንዴ እናንተ? እኛ ሞኝ አደረጋችሁን እንዴ? ሞኝ አይደለንም፣ ሞኝ አይደለንም። በጣም ብልህ ነን፣ አዋቂዎች ነን፣ ቅኔኛዎች ነን። ቅኔ ነው የምናወራው፣ ራሱ ወሬያችን በሙሉ በቅኔ የተሞላ ነው። እንኳን ቀርቶ ሳይነኩን። ገብቷችሁ ነው? አትንኩን። እኛ የምንፈልገው አንድ መሆን ነው። አሁንም ከማንኛችሁም ብሔር ጋር ጥላቻ የለብንም፣ እንወዳለን፣ እናከብራለን። ግን እንደራጃለን። እንደራጃለን ስንላችሁ ልንደረምስ አይደለም። ልክ እንደናንተ ነፃ ውጭ እንዳላችሁ ሁሉ ለምን ታዲያ ሌሎች ነፃ ሲደራጁ ለምን አልተናገራችሁም? እኛ እንደራጃለን ብለው ሲናገሩ የእኛ እንትኖች ያኔ ግን ያማችኋል። ለምንድን ነው የሚያማችሁ? አይመማችሁ፣ ሊያማችሁ አይገባም። ሁላችሁ ማንነት እንዳላችሁ እኛም ደግሞ የሚያኮራ ማንነት አለንን። ይሄ የሚላችሁ ለምን ለማን እንደሆን ታውቃላችሁ? እኛ እንድንደራጅ ለማትፈልጉት ነው። ለማንም አይደለም ለምናገር፣ ግን እኛ አማራ ጎጃሜ ተብሎ እኛ የት ነው ድሮ ስንባል ጎንደር ኢትዮጵያ እንልና ከዛ ጎንደር ነበርን። ዛሬ ግን እኛ አማሮች ነን። ዛሬ ግን እኛ ጎጃሚዎች አይደለንም። ገብቷችሁ ነው? አማራዎች ነን። ሸዋም ሆነ ወለጋ፣ ወሎ፣ የትምድ ሁሉም አፍንጫ ሲነካ አይን ያለቅሳለካ ነው የሚባል አይደለ አባባሉ? አፍንጫ ሲነካ አይን ያለቅሳለካ። ሁሉም ሰላምን ለማምጣት ብሎ ነው እንጂ ማንም ሰው ወሎም ሁድ አማራ ነው። ገብቶ ነው? ስትነካው ያማዋል፣ ስትነካው ያማዋል። ለምን እንደሆነ ታውቃላችሁ? ደማችን ናቸው። ምን ታደርጋላችሁ? እና ማንነታቸውን ልታስተዋቸው ትጥራላችሁ፣ ግን የኛ ናቸው። ማንኛውም የአማራ ተወላጅ ጎንደር፣ ጎጃም ሳምን አማሮች ነን። አማራ ለምን ይህን ያስተማራችሁን ደግሞ እናንተ ናችሁ። ስትገነጣጥሉ እኛ ማንገነጠልበት ምክንያት ምንም የለም። እንገነጠናል መገንጠል ሳይሆን እኛም አንድ ማንሆንበት ለማለት ፈልገ ነው። እና አንድ ምንሆናለን። ስለዚህ የትም ተወለድ ታውቁታላችሁ። እና እኛ ስንደረግ አትናደዱ፣ አትቃጠሉ፣ እንደራጃለን። አሁንም ብዙዎች አሉ። እኔን ተውኝ፣ እኔ ምንም ስለ ፖለቲካ አላውቅም። ስሜቴን ነው የምነግራችሁ። ገብቷችሁ ነው? ስለ ፖለቲካ እውቀት ኖረኝ አይደለም። አሉ ብዙ፣ እኔ ስለ ፖለቲካ ምንም አላውቅም። ስለ ትምህርትም ብትጠይቁኝም ብዙ አላውቅም። ገብቷችሁ ነው? እኔ የአስረኛ ክፍል ተማሪ ነኝ፣ ግን የራሴን ስሜት ነው የምነግራችሁ። የኔን ስሜት ግን ደሜ እስኪቆረጥ አንገቴ እስኪቆረጥ ደሜ እስኪፈስ ማለት ነው ለማንነት ይከራከራለሁ። ማንነት ሽሽጭ ለምትሉኝ ገደል ግቡ። ገብቷችሁ ነው? ማንነት አይሸጥም። የተንጠራራው አማራ ነኝ። ስለዚህ እኛ ደግሞ በመሰዳደብ አናምንም፣ በመነጋገር ነው። ብዙዎች አሉ። እኔን ተውኝ። ገብቷችሁ ነው? እኔን ስሜቴን ነው የምናገረው እንደ አንድ ግለሰብ ማለት ነው። ሌሎች ጋር ግን ስትሄዱ ብዙ የመልስ ምት አለው። እና እኛ በመሰዳደባና ምንም ሁላችሁም እንወዳለን፣ እናከብራለን። ከማናቸውም ብሔር ጋር ኢትዮጵያ ሰላም እንዲሆን ወያኔ እንኳን ጥሩ ሆኖ ወያኔ ቢገዛም እኛ ችግር የለብንም። ገብቷችሁ ነው? እኛ የምንፈልገው ሰላም፣ ህዝባችን አይሙት፣ መሬታችን አይቀማ፣
ማንነታችን ይከበር ነው እንጂ ማንንም ቢገዛኛ ችግር የለብንንም። ማንንም እኔ ወያኔ ሰይጣን ነው እንዴ? መልካም ከሆነም ቢገዛኝ ምን አገባኝ? ገባችሁ ነው? ግን መሬታችን ከተቀማ ማንነታችን ከተነፈግን እኛ ከተገደልን በተለይ እኛ አማራ ብሔረሰብ ተወላጆች እየሞትን እያለቅን ከሆነ ስለዚህ በዚህ አትናገር አትበሉ መናገር መብቴ ነው። ገብታችሁ ነው? ምንም ኪዳነ ምሕረት ምንም አታረጉኝ። ምንም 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 አሳያቸዋለሁ። ስለዚህ ከኔ ጋር እንትን በውስጥ መስመር ምናምን ምናምን ምትልኩ ቪዲዮ ምናምን ኧረ እኔ መስሜ ሄድፍ ነው አልሰማችሁም። ቦታ የለኝም እኔ ደስ ግን ለእናንተ መልስ ምናምን አልመላለስም። ገብታችሁ ነው? ለማንም አልመላለስም። እኔ የምፈልገው ሰላም፣ ፍቅር፣ እድገት፣ ብልጽግና ነው የምፈልገው እንጂ እኔ የማንም ብሔር ችግር የለብኝም። አዋቂም አይደለሁም፣ ሳላቅ ነው የምናገራችሁ። ግን እኔ ግን ያልተማርኩት ገና ታዳጊዋ ወይም ወጣቷ መሀይሟ በአስተሳሰብ እየሄድኩባችሁ ነው። ለምን እንደሆነ ታውቃላችሁ? አንድነትን አንድ አትሁኝ ለምትሉ እኛ እንዳንደራጅ ለማትፈልጉ በአናታችሁ ተተከሉ፣ እሺ፣ በጭንቅላታችሁ ተተከሉ። እኛ እንደራጃለን፣ በስነ ስርዓት ነው የምንደራጀው። አይ የእናንተ መደራጀት አንፈልግ የምትሉ እዛ ይውላችሁ። ምን ልበላችሁ? በቃ እንዲህ ተተከሉ በጭንቅላታችሁ። አታሸንፉንም፣ እኛ በምንም አታሸንፉንም። ጀግኖች ነን፣ አታሸንፉንንም። ስለዚህ እኛ አሁንም ቢሆን የሰውን አንድነት እንፈልጋለን፣ ሰላም እንፈልጋለን፣ ፍቅር በአማራነት የመጣ አታስቁኝ በእናታችሁ እና አትንኩን። እኛ የፈለግነውን ብናረግ የማንንም ማንነት አንነካም። የራሳችን ማንነት ግን ሊኖረን ይገባል። አትከልክሉን፣ አያገባችሁም፣ አትቃጠሉ፣ አርፋችሁ ተቀመጡ። ስለኛ አያገባችሁም፣ እኛም ስለእናንተ አያገባንም። እኛ የምንፈልገው ማንነታችን ነው፣ ኢትዮጵያዊነታችን የምናስቀድም። ግን እኛ ስለምንደረጅ አትቃጠሉ እና ተቃጥላችሁ ነው የምትቀሩት። ሂደናል እኛ ብዙ። ገብቷችሁ ነው? ገና ብዙ ሂደናል እና ሊያቃጥላችሁ አይገባም። አትቃጠሉ። እኛ ወያኔም ሆነ ማንም ቢገዛኛ ችግር፣ ዋናው ይሄን ይውደድ፣ ሰላም፣ ፍቅር፣ እድገት፣ ብልጽግና፣ አለቀ። ከዛ ውጪ ማንም ቢመጣ ነገኛ እግዚአብሔር ነው እንደው መጥቶ ወርዶ የሚዳኘንን የሚያረግልንን። እግዚአብሔር እኮ አይደለም የሚዳኘን ነገ እኮ እግዚአብሔር እኮ ማለት ከላይ እግዚአብሔር ቢዳኘን ከስር መጥቶ ግን የሚያስተዳድረን መልካም የሆነ አመለካከት ያለው እግዚአብሔርን ቃል የሚያከብር ለሰው ልጅ አንድ የሆነ አስተሳሰብ ያለ የአንድ ብሔር የበላይነት የሌለበት ነው እንጂ የምንፈልገው ማንም እንትን ቢል ችግር የለብንም። እኛ ወያኔ መልካም ከሆነ እኛ ቢገዛ ምን አገባን? እኛ አማራዎች ግን እኛን ገደለን፣ ጨፈጨፈን፣ መሬታችን ቀማ፣ ወሰደብን ብለን ነው እንጂ ምንናገር። ከዛ ውጭ እኮ እኛ የማንም ቢገዛኛ ችግር የለብንም። እኛ ስልጣን ኑሮንበታል፣ የጥንት አባቶቻችን ኑረውበታል። እኛ አማራዎች ስልጣን አንፈልግም ሲጀመር ማለት ነው። እና ልታውቁት የሚገባ ነገር አያቃጥላችሁ፣ አትንጨርጨሩ። እንዲህ ለምትሉት ገደል ግቡ እሺ። ለማንኛውም እወዳቸዋለሁ። አንድነት ኖረን ይገባል። አሁንም አንድነት ኃይል ነው። አንድነት አለን ለወደፊትም ኑረንን አለኝ ጉልቻ ምንድን ነው የሚባለው? ጠፋብኝ፣ ተው ረስቸዋለሁ። እኔ ቀኔ ሁሉ ጠፍቶብኝ ስለተናድር። ለማንኛውም ምንም አታመጡም ለማለት ስለፈለግኩ ነው። እና ወንበር ቢቀየር ለእኛ ዋጋ የለውም። ዋናው የሚፈለገው መሬታችን፣ ጥያቄያችን ይመለስ። ወልቃይተኛ ነው፣ ወልቃይታችን ይመለስ። ማንኛችንም ሰላማችን እንፈልጋለን። ኢትዮጵያችን እናከብራለን። ኢትዮጵያችን መገነጣጠል አንፈልግም። የኢትዮጵያን ፍቅር እንፈልጋለን እና ምን ልበላችሁ? ሰላም ሁኑልኝ፣ እወዳችኋለሁ። አንድነት ታይ ነው። ኢትዮጵያ ለዘላለም ትኑር። አማራነት መደራጀት አለብን። በትክክል በትክክል ገብታችሁ ነው። እኔ ለአማራነቴ ደሜ ይፈሳል፣ ደሜ ይፈሳል። ለምን አማራነታችን ሽጠን ወይም ደግሞ ኢትዮጵያችን እያለን እስካሁን ስንገደል ስንታረድ ገደል ውስጥ ስንወረወር አንድ ጉድጓድ ስንቀበር ስለቆየን የዛ ስሜት ግን ዛሬ እኔ ላይ ብትፈነክቱኝ እንኳን ደም አይወጣኝም። ገብታችሁ ነው። ይሄ ቢፈነከት ደም የለኝም፣ ደረቅ ነኝ። እና አሁንም ቢሆን ምላችሁ ብትንጫጩ ምንም ስለማታመጡ ተንጫጭታችሁ ነው የምትቀሩት። እወዳቸዋለሁ። ውድ አማራ ልጆች አንድነት ሊኖረን ይገባል። ኢትዮጵያችን እናስቀድማለን። ሲቀጥል ግን አማራነት ሞኝ እንዳትሆኑ እሺ። ሁሎችም ማንነታቸውን ነው የሚወዱ።
ሁላቸው ማንነታቸውን ነው የሚወዱ። ማንም ሰው ሲከፈት ከውስጡ ውስጡን ስትከፍቱት ሌላ ሰው ነው ያለ ከውስጣቸው። ገብቷችሁ ነው? አንድነትን ስንል እስካሁን ሙተናል፣ አልቀናል። ስለዚህ እኛ አሁንም አንድነትን እንፈልጋለን፣ ኢትዮጵያችን እናስቀድማለን። እኛ አማራነቶች ግን አትካድም፣ አማራነት ኃይል ነው። ሁላችሁም የአማራ ልጆች ሞኝ እንዳትሆኑ። እኛ እስካሁን እንደዚህ ስንል ወደ ታች ተቀብረናል፣ ተገለናል። ስለዚህ ዛሬ ግን ማንነታችንን ማንጸባረቅ አለብን። ስለ ፖለቲካ እውቀት የለኝ አላቅ ምንም አላቅም፣ ደጋግሜ የምነግራችሁ ግን ስሜቱ ግን ውስጥ ያለ ስሜቱ ውስጥ ያለ እና ህይወት ለእኔ ምንም አይደለም። ገብታችሁ ነው ህይወት ማለት ነው ምንም አይደለም ለእኔ። እውነቴን ነው። ህይወት መኖር አለመኖር ምንም የሚያስጨንቀኝ ነገር የለም። ደም እስኪፈስ ማለት ነው። ምን ልበላችሁ፣ ቃል የለኝም ለመናገር። እና ሁሌም ከጎኔ ናችሁ፣ በጣም ወንድሞቼ እህቶቼ፣ ሁላችሁንም መናገር አልፈልግም። ካናዳዎቹ፣ አሜሪካዎቹ ሁላችሁ እንዳለ ማለ እናንተ ማለት ነው። ወገን አያችሁት፣ አንድነት ሲሆን ማለት ነው። አንድነት ማለት እንደዚህ ነው። በጣም ከስሜት ስለማወራ ጉሮሮ ይደርቃል ተልተሉ። ወያኔዎች ያናዳቸዋል አይደል? ይሄ ነገር እኔን እንኳን አቅም በዚህ አቅም እንኳን ሳናዳቸው ደስ ይለኛል። ታውቃላችሁ ወያኔዎቹ ማለት ነው። አናደዳቸው የኛ እኔ እንኳን እንደዚህ መናገር ያናዳል። እንኳን የኛ ምሁራኖች ማለት ነው፣ ምሁራኖች የኛ አዋቂዎች አሉ። አውቀን ነበር እስካሁን ዝም ያለን። ከዚህ በኋላ ግን እኛ እንድነን መቼም ቢሆን አትለያዩንም። ክርስቶስ እንላቸዋለሁ። አማሮች እኛውን በልጠናል፣ ሂደናል። ለምን ብስል ሆነናል፣ ሂደንባቸዋል። እና ምን ልበል፣ ወዳቸዋለሁ፣ አከብራቸዋለሁ። ራሳችን ሁሌም አንድነት ኖረን ይገባል። ሁላችሁም ተናገሩ፣ ውጡ፣ ተናገሩ። መናገር ሳይሆን እየተሰራ ያለውን ስራ እያያችሁት ነው። እኔ ደግሞ የምናገር ለምን ነው ታውቃላችሁ? የኔ አቅም ሆኖ እኮ አይደለም የምናገር፣ አቅሜ እኮ ሆኖ አይደለም፣ እድሜ ሆኖ አይደለም። ግን ስሜቴን ልቆጣጠረው አልቻልኩም። ሁሌም በሰው ማንነት ሳጨበጭብ ኖሬያለሁ። ዛሬ ግን እኔ አማራ ነኝ። ዛሬ ግን እኔ አማራ ነኝ። ሁሌም ማለት ነው የሰው ማንነት ነው ሳንጸባርቅ የኖርኩት። ለምን በሰዎች ተሸፍኜ ነበረ ምኖር። እነሱ ግን ውስጥ በውስጥ የሚሰሩት ስራ ሌላ ነው የነበረ። ውስጥ በውስጣቸው ራሳቸውን ማጠናከር ነው የነበረ። እኛ በእነሱ ተሸፍነን ነበረ የምንሄደው። ነገ ደግሞ ሁላችን መሬታችን ሁሉ እየወሰዱ ነው። መሬታችን የሚመለስ እኛ ችግር የለብነንም። መሬታችን መልሱ፣ ህዝባችን አትግደሉ፣ አስጨፍጭፉ፣ አንድነት እዩ። ከዛ ውጭ ችግር የለብነንም። እኛ መሬት ጥያቄያችን የመሬት ማናችሁን ብትገዙ እኛ አይዶን ኬር ችግር የለብንም። እንደኔ አስተሳሰብ እንደ ራሴ እንዳንድ ኢትዮጵያዊ እንዳንድ ወጣት እንደ ራሴ አስተሳሰብ ማለት ነው። ከዛ ውጭ ማንነት ይከነክናል፣ ማንነት ያኮራል። ተቃጠሉ። እሺ፣ ቅጥል ሊያርጋችሁ አቃጥላችሁ ልደፉ ነው። እሺ፣ ይድፋችሁ መድኃኒዓለም። ለማንኛውም ጓደኞቼ እወዳቸዋለሁ፣ ውድ የአማራ ልጆች አንድ ሺ እዩት። እንደዚህ ከጎናችሁ እንኳን አማሮች ካሉ እንደዚህ ሁኑባቸው። ለማንኛውም ማለት ነው፣ ለማንኛውም አንድነት ኃይል ነው። አንድ እንሆን፣ ማንነታችንን እያስታወስን እነሱ ማንኛውም ሰው ማንነቱን እንደሚያንጸባርቀው እኛ ማንነታችን ማንጸባረቅ አለብን። ሲንጸባረቅ በእኛ ይብሳል። ስለዚህ አብሱት፣ መባስ አለበት። ማንነት ጎልቶ ሲወጣ ነው የሚያኮራ። አማራነት ኩራት ነው። አማራ ነን። በዚህ የምትቃጠሉ ካላችሁ ተቃጠሉ። አንደኛ ደግሞ ወያኔ አትቤት ትሉኛላችሁ። ወያኔ ካላልኩ ታዲያ ማን ብዬ ማን እናውራ? የሚገለን ወያኔ አይደል እንዴ? ወያኔ የትግሬ ህዝብ ነው ትሉኛላችሁ አይደል? እናንተ የምትደግፏቸው ስለምትደግፏቸው ነው እንጂ እናንተ አይደላችሁ ማለት በሳ። ስለዚህ አትደግፏቸው። ካልደገፋቻቸው እስኪ ውጡና ሰላማዊ ሰልፍ አሳዩን። ታዲያ ውጡና የአማራ ደም ደማችን ነው። የኦሮሞ ደም ደማችን ነው። የወገኖቻችን ደም ያመናል። የጋምቤላ ደም ደማችን ነው። አይገደሉብን ለምን ብላችሁ እስኪ ተቃውሙ እናሳዩንን። ታዲያ እስኪ አንድነት እናንተ ወደ እኛ የምትመጡ ከሆነ እኛ ወደ እናንተ የምንመጣ ከሆነ እስኪ ወጣችሁ ተቃውሙ። እስኪ ተቃውሟቸው እስኪ ወያኔ ገዳዮችን ገዳይ እንበላቸው። ለእናንተ ወያኔ ይባልና ገዳይ እንበላቸው። የሚገሉነን እስኪ ውጡና አትግደሏቸው። አማራ ወንድሞቻችን ናቸው። ተዋልደናል፣ ተካብደናል። ኦሮሞ ጋር ተዋልደናል፣ ተካብደናል ብላችሁ እስኪ ተናገሩ እንስማ። የታል? አልሰማንማ። ለዚህ እኮ ነው እናንተም አንድ ናችሁ ብለን ያሰብናችሁ እንጂ እኮ እኛ ስገሉን እኮ አላየንም። ግን
የእናንተን ሽፋን አድርገው ይገሉናል። ስለዚህ ታዲያ እኛ ማን እንበል? ማን ይባላል? ማንም አይባልም። ስለዚህ ወያኔ በሚለው አትቃወም። ወያኔ አትበይ፣ ኢህአዴግ በይ ለምትሉኝ በጭንቅላታችሁ ተተከሉ። እሺ ተተከሉ፣ እናታችሁን ምናምን ሁሉ አታናዱኝ። እሺ ለማንኛውም በጣም የሚያን በውስጥ መስመር በጣም ያናዱኛል። እሺ ጓደኞች በጣም ማለት ነው። እና ምን ለበጎ ነው። ምን ይባላል? እኔ ብሳደብ ብሳደብ ምንም ውስጤ እንትና አልወጣልኛል። እና ደህና አደሩልኝ፣ እወዳቸዋለሁ። ኢትዮጵያ ለዘላለም ትኑር። አማራነት ኃይል ነው፣ መጠናከር አለብን። አለቀ። 4 ነጥብ 4 ሳይሆን 8 ነጥብ። ደህና አደሩ። ባይ በሉኛ፣ ልወጣ ነው። መልእክቴን አስተላልፉልኝ። እሺ የመጀመሪያ ያወራሁትን መልእክት ማለት ነው። ይሄንም ቢሆን ደስ ይለኛል። ባይ የሚለኝ የለም። ልጠብቃችሁ እንዴ? ባይ ደህና አደሩልኝ።